ባለውለታዎቻችንን ማመስገንና ለቀጣይም መልካምነታቸውን ማነሳሳት ያስፈልጋል ሲሉ የትምህርት ሚኒስትር ዴታ ዶክተር ፋንታ ማንደፍሮ ተናገሩ። በትምህርት ሚኒስቴርና በቅን ኢትዮጵያ አማካኝነት ተማሪ ለሀገር ሰላም በሚል መሪ መልእክት የተከበረው አመታዊ ሀገር አቀፍ የመመስገኛና የመደናነቅን በሚሊኒየም አዳራሽ ታስቧል። ድልነሳ መንግስቴ ተጨማሪ ያለው አመታዊ አገር አቀፍ የመመሰጋገንና የመደናነቅን በሚሊኒየም አዳራሽ ተከብረውሏል። ተማሪ ለሰላም በሚል መሪ መልእክት የተከበረውን በዓል የትምህርት ሚኒስቴር ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከመንግስት ኮሙኒኬሽን አገልግሎትና ከቅን ኢትዮጵያ በጎ አድራጎት ድርጅት ጋር በጋራ በመሆን አዘጋጅተውታል። ለሶስተኛ ጊዜ መከበሩ የተገለጸው በዓሉ የመመሰጋገንና የመደናነቅ ባህልን ለማሳደግ ዓላማ ያደረገ ሲሆን የመንግስት የስራ ኃላፊዎች፣ ከአዲስ አበባ ከተማ አስተዳደር የተውጣጡ ተማሪዎችና መምህራን፣ የሃይማኖት አባቶች፣ የሲቪክ ማህበረሰብ ድርጅቶችና ሌሎችም ታድመውበታል። የቅን ኢትዮጵያ መስራችና ባለራዕይ ዶክተር ቶሎሳ ጉዲና ለወላጆች፣ ለመምህራንና ለመንግስት አንድነት፣ መተባበርና ቅንነት የተላበሰ ኃላፊነት እንዲወጡ በመጠየቅ አዲሱን ትውልድ ይወክላሉ ላሏቸው ተማሪዎች የአደራ መልእክት አስተላልፈዋል። የኢትዮጵያ እድገትና ብልጽግና በአብዛኛው ከልጆቿ ትምህርትና እርምጃ ጋር የተያያዘ በመሆኑና ይህም ራዕይ ተፈጽሞ ማየት የሁላችን ፍላጎት ስለመሆኑ ዛሬ እዚህ መገኘታችን አንዱ ምስክር ነው። ኢትዮጵያ ዛሬ ካለችበት ከዘመናት ውጣ ውረድ ወጥታ ነገ ጤናማ ሕዝብ አብሮና ተከባብሮ የሚኖርባት ምድር የምትሆነው እናንተ በትምህርት ዓለም ያላችሁ ተተኪ ትውልድ ዛሬ በአንድነትና በህብረት ተግታችሁ በዓላማ ስትማሩና ስትሰማሩ ነው። ለቀደሙ አባቶቻችን ሁሉ ምስጋናና አክብሮት ይገባል ያሉት የሰላም ሚኒስትር ዴታ ዶክተር ስዩም መስፍን አየሩን የተቆጣጠረው የክፋት ሐሳቤ ቦታ እንዳያገኝ ማድረግ ይገባል ብለዋል። ምስጋና ለሚገባው ሁሉ ምስጋናን መስጠት፣ ማድነቅ ትውልድ ሁሉ ሊማርበትና ሊተገብረው የሚገባ አውንታዊ ባህላችን ነው። መመስገንና ሰላማዊ ትውልድ ለመገንባት፣ ማህበራዊ ትስስር ለማጠናከር፣ ለሀገር ግንባታ ያለው አስተዋጽኦ ከፍተኛ ነው። በመሆኑም ይህን ባህል በአንድ ቀን ዕለት ብቻ የሚተገበር ሳይሆን በዕለት ተዕለት ግንኙነታችን፣ ስራችን ልንተገብረውና ሀገራዊ መገለጫችን ባህላችን ልናደርገው የሚገባ ተግባር ነው። እንደ ሰላም ሚኒስቴር ለሀገር ሰላም፣ አብሮነትና አንድነት አስተዋጽኦ ላበረከቱ እያበረከቱ ላሉ ግለሰቦችና ተቋማት ሁሉ ልባዊ ምስጋናችንና አድናቆታችንን እናቀርባለን። መመሰጋገን ከትምህርት ቤት መጀመር አለበት ያሉት የትምህርት ሚኒስትር ዴታው ዶክተር ፋንታ ማንደፍሮ ኢትዮጵያ ውለታ የማትረሳና የመመለስ እሴት አሁንም ያልነጠፈባት ሀገር ናት ብለዋል። ህፃናት እንደ ችግኝ ናቸው። ጥሩ መሰረት ይዘው ቅንነትን፣ አመስጋኝነትን፣ መደናነቅን ባህል አድርገው እንዲያድጉ ከስር ጀምሮ ልንኮተኩታቸው ይገባል። ይህ ደግሞ የወላጅ፣ የመምህራን፣ የሃይማኖት ተቋማት፣ ትምህርት ቤቶች እያልን አንዳችን ወደ ሌላችን የምንገፈው ሳይሆን ሁላችን እንደ ራሳችን በአንድ ላይ ይዘን አሸናፊ የሚሆኑ ዜጎችን ለመፍጠር ሀገር የምንገነባበት እሴት ነውና ኃላፊነታችን በቅንነት እንድንወጣ አደራ ማለት እወዳለሁ። በበዓሉ የአገርና የትውልድ ባለውለታ የሆኑ ሁሉ ተመስግነዋል።